ሰላም ሰላም የአዲስ አበባ ተከታታዮቻችን እንዴት ሰነበታችሁ እንዴት ከረማችሁ ከተገናኘን እንግዲህ በጣም ረጅም ጊዜ ነው የተለያዩ ምክንያቶች አሉ እንግዲህ ትንሽ የረፍትም ለመውሰድ ነው እንደዛ በዬ ረፍት ለመውሰድ በዬ በዛው በተለያዩ አጋጣሚዎች ለረጅም ጊዜ አልተገናኘንም ለማንኛውም ሰላምታዬን ላስቀድም እንዴት ሰነበታችሁ እንዴት ከረማችሁ የአዲስ አበባ ተከታታዮች እንግዲህ በተለያዩ መረጃዎች ተመልሰናል አሁን ከዚህ በኋላ ሀገራችን እንዲጠቅም ይችላል ብዬ የማስባቸው ነገሮች ብቻ ለእናንተ አቀርባለሁኝ በተለይ ሳይንስ ውስጥ ምህንድስና ውስጥ ያው ወደኔ ወደ ራሴ ፊልድ የሚያተኩረው ነው በደንብ ማቀው ነገር ነው ያዘጋጀው ለማቅረብ የወሰንኩት በዚህ በነበረው አንድ ወር ውስጥ ስለዚህ የተለያዩ መረጃዎች ለእናንተ ይጥቀማሉ የማስባቸው መረጃዎች ለእናንተ አቀርባለሁ እንግዲህ ዛሬ አንድ መረጃ ይዤመጥቻለሁኝ ርዕሱ ክላውድ ሲዲንግ እና የአባይ ግድብ ወይ ደግሞ በአርቲፊሻል ዝናብ አባይን የቀረውን ውሃ መሙላት እንችላለን ወይ የሚል ርዕስ ነው ይዤመጣውትኝ ምክንያቱም እንግዲህ ትላንትና ጠቅላይ ሚኒስትሩ ስለ ክላውድ ሲዲንግ ወይ ደግሞ በአርቲፊሻል መልኩ ዝናብን እንዴት ማዝነብ እንደሚቻል አብራርቷል በፓርላማ እንግዲህ ይሄንንም በተናገሩ ከትንሽ ደቂቃዎች በኋላ ያው ፌስቡክ ላይ እንግዲህ አንዳንድ ስለ ጉዳዩ በጥልቀት የማያውቁ ሰዎች ሲተቹዋቸው ነበር ጠቅላይ ሚኒስትሩ እንግዲህ እነዚህ ሙከራ የተደረገባቸውንም ቦታዎች ተናግረዋል ጎጃምና ሸዋ ላይ እንደሆነ ተናግረዋል እንግዲህ እኔ ይሄንን ቴክኖሎጂ ማቀው የዛሬ 6-7 አመት በፊት ነው በሙከራ ላይ ያለ ቴክኖሎጂ ነው በተለይ በተለይ እንደዚህ በጣም ድርቅ የሚያጠቃቸው አካባቢ በጣም በራይ ሆኖ አካባቢዎች አረብ ሀገሮች ላይ ይሄ ነገር በሰፊው ይሞከራል እንግዲህ ጠቅላይ ሚኒስትሩ የተለያዩ የግብርና ባለሙያዎችንም የላኩት እንደገባኝ ከሆነ ወደ ዱባይ ነው ዱባይ እንግዲህ ዩናይትድ አረብ ኤሚሬትስ ይሄ ነገር ላይ በደንብ እየሰሩበት ይገኛል በአንድ ባገኙት መረጃ መሰረት እንግዲህ በ2017 አመተ ምህረት የዛሬ 4 አመት አካባቢ እንግዲህ ዩናይትድ አረብ ኤሚሬትስ ከ242 በላይ ሙከራዎች እንዳደረገች ገልጻለች እንግዲህ ይህ ክላውድ ሲዲንግ በእኛ ሀገርም ጠቅላይ ሚኒስትሩ እንደተናገሩት እየተሞከረ ይገኛል ሁለት ተሞክሯል ከዚህ በኋላ እንግዲህ እንደዚህ ዝናብ አጥር የሆኑ አካባቢዎች ላይ ይሄንን ቴክኖሎጂ እንደሚሞክሩ ቃል ገብተው በፓርላማ ያለውን ጉዳይ አስረድተው ነበር ትላንትና ፌስቡክ ላይ እንግዲህ ዋንኛው አጀንዳ ወይ ደግሞ ዋንኛው መቀለጃ ይሄ ነበር ሰው በማወቅም ባለማወቅም ሲተቻቸው ሲቀልድባቸው ነበር ነገር ግን ያው ቴክኖሎጂው ያለ ብዙ ሀገራት የሚጠቀሙት ቴክኖሎጂ ነው እንግዲህ እኛም ከዩናይትድ አረብ ኤሚሬትስ ይሄን ነገር ለምዶ ስደን እየተጠቀምን እንገኛለን ለማንኛውም ጠቅላይ ሚኒስትሩ እንግዲህ እንዳሉት የተለያዩ ዝናብ ያውኛ ሀገር በተፈለገው ሰዓት ስለማይዘንብ ለገበሬው ምናልባት ይሄ ነገር ዳብሮ ወደፊት ዝናብ በሚያስቸግሩ በሚታረሱ ቦታዎች ላይ ይሄን ቴክኖሎጂ ተጠቅመን ዝናብ እናገኝበት ጊዜ ይመጣል በያስባለው ነገር ግን ያው በጣም ስራ ይፈልጋል በደንብ መደራጀት በደንብ መሰራት አለበት እንጂ ያው የተሞከረው ሁሉ ይዘንባል ማለት ስላልሆነ ማለት ነው የብዙዎቻችን ጥያቄ የነበረው ይህ ቴክኖሎጂ እንዴት ይሰራል አሰራሩ እንዴት ነው እንዴት እንደዚህ ሊሆን ይችላል የሚልና ሌላው ደግሞ ለምን ግብጽንና ሱዳንን እንለማመጣለን ክረምት መጥቶ ሃይዘን ግድቡን እስከምንሞላ ድረስ ለምን እንለማመጣቸዋለን ለምን
እዛ አካባቢ ዳመናውን ሰብስበን አዝምበን ክረምቱ ከመምጣቱ በፊት ግድቡን ሞልተን አንገላግልም የሚል የተለያዩ አስተያየቶች ከጓደኞቼም ይሁን ፌስቡክ ላይ ያነበብኩኝ ነበር። ቢሆንና በጊዜ ሰኔ ሐምሌ እስከሚመጣ ድረስ ከመጠበቅ ብናደርገው መልካም ነበር። እንግዲህ ለምድ መውሰድ የሚቻለው በዚህ መልኩ ግድባቸውን የሞሉ ሀገራት አሉ ወይ የሚል ነው። ይመስለኛል አሜሪካ ውስጥ ይሄ ነገር እንደተሞከረ በአንድ ኮሎራዶ ወደሚባል አካባቢ ላይ በዚህ መልኩ ግድብ እንደሞላ ጨረፍታ መረጃ አለኝ። ያው እንግዲህ እኛ ሀገር አባይ ላይ ክረምቱ ከመምጣቱ በፊት ውሃ መያዝ ካስፈለገ በዚህ መልኩ አዝምቦ ከዚህ በፊት በዚህ መልኩ ግድብ የሞሉ ሀገራትን እንግዲህ ለምድ መውሰድ ይጠይቃል። እንግዲህ በተቸሎ እንኳን አዝምበን ውሃውን ብንይዝ በዚህ መልኩ ከክረምቱ በፊት ግብጽና ሱዳን ዝም ይላሉ የሚለውንም ነገር መጀመሪያ መመለስ ይገባናል። እንግዲህ ግድቡ እንኳ ቀርቶብን በጣም እኛም ልታወቁ አንደኛ በረሃብ ነው። በጣም ብዙ ጊዜ ገበሬው ኢትዮጵያ ገበሬ ዝናብ ጠብቆ ነው የሚዘራው። ስለዚህ እነት ይሄ ቴክኖሎጂ ከዳበረ የተለያዩ ቦታዎች ላይ ድርቅ ስለሚያጋጥም በዚህ መልኩ ድርቁን መከላከል ከቻልን ብዙ ህይወት መታደግ እንችላለን ብዬ ነው ማምነው። በመጨረሻም እንግዲህ ክላውድ ሲዲንግ ወይንም በአማርኛ በአርቲፊሻል መልኩ ዝናብ ማዝነብ እንዴት ይቻላል የሚለውን ቴክኖሎጂ ባጭሩ መልሳለሁኝ። ደመና እንግዲህ ከመሬት ከፍ ብሎ በሚገኝ አካባቢ ላይ በትነት መልኩ የሚገኝ የውሃ ስብስብ ቅንጣት ወይ ደግሞ ድሮፕሌትስ መሆኑን ይታወቃል። እነዚህ የውሃ ድሮፕሌት ወይ ደግሞ ነጠብጣቦች እንዲሰበሰቡ አድርገን ሳይዛቸውን መጨመር ከቻልን ዝናብ ሆኖ እንዲወርድ ማድረግ እንችላለን። ስለዚህ እነዚህ ድሮፕሌት እንዲሰበሰቡ የሚያደርጋቸው ኬሚካል አለ። ያንን ኬሚካል እንግዲህ አይሮፕላን ትንሽ ይሆን አይሮፕላን ተጠቅሞ በዚህ በመስሉ ላይ እንደምታዩት አይሮፕላን ዋክንፍ ላይ በዚህ መልኩ ይታሰርና ይሄ ኬሚካል ከላይ ሆኖ እንዲረጭ ይደረጋል ማለት ነው። ስለዚህ ይሄ ኬሚካል የቤት ስራውን ይሰራል። እነዚህ ድሮፕሌትስ እንዲሰበሰቡና ከተሰበሰቡም በኋላ ዝናብ ሆኖ እንዲወርዱ ሳይዛቸውን ስለሚጨምራቸው እንዲወርዱ ያደርጋቸዋል ማለት ነው። ይህ ቴክኖሎጂ ሲተገበር እንግዲህ ሁል ጊዜ ወይ ደግሞ በተረጨ ቁጥር ዳመናው በመንፈልገው መልኩ ተሰብስቦ ዝናብ ሆኖ ይወርዳል ማለት አይቻልም። የሚሳካበት ጊዜ አለ፣ የማይሳካበት ጊዜ አለ። ስለዚህ ይህን እንድትረዱ ፈልጋለሁኝ። በተረፈ የራሱ የሆነ ኢንቫይሮንመንታል እና የጤና ችግርም አለው። ለምሳሌ ከሚረጩት ኬሚካሎች ውስጥ አንዱ ሲልቨር አዮዳይድ ነው። ይህ ሲልቨር አዮዳይድ በተለይ ደግሞ በተደጋጋሚ ይህንን ክላውድ ሲዲንግ የምናደርግ ከሆነ በጣም የከፋ ችግርም ባይሆን የተወሰነ ችግር ጤና ላይ አካባቢ ላይ ሊያመጣ እንደሚችል የተለያዩ መረጃዎች ያሳያሉ። ነገር ግን የዚያን ያህል የከፋ አይደለም ይባላል ማለት ነው። እንደ ማጠቃለያ እንግዲህ ጠቅላይ ሚኒስትሩ በጣም ጥሩ ሐሳብ ነው ይዘው የመጡት። እንግዲህ እንዲቀጥሉበት ፍሬ አፍርቶ በደንብ ትልቅ ድርጅት ተቋቁሞ በተለይ ሜትሮሎጂ ላይ በደንብ መሰራት አለበት። ያው ከዚህ በፊት እንዳየናቸው ፕሮጀክቶች ዝም ብሎ እንደው ለምርጫ ወይ ደግሞ እንደው ለዝና አንድ ነገር አድርጎ ልክ ሸግር ዳቦ ላይ ያጋጠመው አይነት ችግር እንዳይገጥም እስከ መጨረሻው ድረስ ልክ እነ ዱባይ እና አሜሪካ እና ቻይና እንደሚያደርጉት ኢትዮጵያም በዚህ ቴክኖሎጂ ላይ ራሷን አዳብራ ለህብረተሰባችን ይሄንን ጥቅም ብናደርስ መንግስት ቢያደርስ ኢትዮጵያ ትጠቀማለች ብዬ ነው የማምነው። በክላውድ ሲዲንግ ላይ ያለ መረጃ ይሄንን ይመስላል። ደግሜ እስከማገኛችሁ በሌላ ጉዳይ በሌላ ርዕስ
የዛ ሰው የበለን ቸርቸሩን ያሰማን ኢትዮጵያ ለዘላለም ትኖር።